ጤና ይስጥልን። ይሄ ሪፖርተር ቴሌቪዥን ዜና ነው። ዜናውን ማቀርብላችሁ የአማርኛ ሽበሽ ነኝ። በቅርቡ በጠቅላይ ሚኒስትር አብይ አህመድ በተደረገላቸው ጥሪ የአገር መከላከያ ሰራዊትን ከተቀላቀሉ ወታደራዊ መኮንኖች አንዱ የሆኑት ሌተና ጀነራል ባጫ ደበሌ ባለፈው ሳምንት በትግራይ ልዩ ኃይል ጥቃት የተፈጸመበትን ሰሜን እዝ በአስተማማኝ ቁመና ላይ እንደሚገኝ አስታወቁ። የአገር መከላከያ ሚኒስቴር ማክሰኞ ህዳር 1 ቀን 2013 ዓ.ም እንዳስታወቀው ሌተና ጀነራል ባጫ የሰሜን እዝ የጦር ክፍሎችን ከሽራሮ እስከ ዛላምበሳ ድረስ በአካል ተገኝተው ጎብኝተዋል። በጉብኝታቸውም የጦር ክፍሎቹ ጁነት በጥሩ አቋም ላይ እንደሚገኝ ማስተዋቃቸው ተመልክቷል። በስፍራው የጦር ኃይሎች ምክትል ጠቅላይ ኤታማዦር ሹም ሌተና ጀነራል አበባው ታደሰ ሰራዊቱን እየመሩ እንደሚገኙም አክለዋል። የሰሜን እዝ ሰራዊት ላይ ማክሰኞ ጥቅምት 24 ቀን 2013 ዓ.ም ጥቃት በፈጸሙት የትግራይ ልዩ ኃይልና የህወሓት አመራሮች ላይ እርምጃ እንዲወሰድ በተሰጠው ትዕዛዝ መሰረት እየተካሄደ ያለው ዘመቻ ሲጠናቀቅ ብቻ ስለ ድርድር እንደሚታሰብ መንግስት አስታወቀ። በትግራይ ክልል እየተካሄደ ያለውን ዘመቻ በተመለከተ ማክሰኞ ህዳር 1 ቀን 2013 ዓ.ም በጠቅላይ ሚኒስትር ጽህፈት ቤት መግለጫ የሰጡት የአስቸኳይ ጊዜ አዋጅ የመረጃ ፍሰት ሴክሬታሪያት ኃላፊ ሬድዋን ሁሴን የውይይት በር ሙሉ በሙሉ የተዘጋ ባይሆንም ይሄ የሚሆነው ግን የሚወሰደው ዘመቻ ግቦቹን ከመታ በኋላ ብቻ መሆኑን ተናግረዋል። ዘመቻው እስከ 700 ኪሎ ሜትር ሊወነጨፉ ይችላሉ ተብሎላቸው የነበሩ መሳሪያዎችን ከጥቅም ውጪ ማድረግ ወይንም ማውደምና ሰሜን እዝ ላይ ጥቃት የፈጸሙትን ኃይሎች ለፍትህ ማቅረብ የሚሉ ግልጽ ዓላማዎች አሉት ማለታቸውን ብሩክ አብዱ ዘግቧል። ኦነግ ሸኔ በኦሮሚያ በተለያዩ አካባቢዎች የህዝብን ሰላም ለማደፍረስ ሲንቀሳቀስ በክልሉ የጸጥታ ኃይሎች የተወሰነው ተደምስሶ የተወሰነው ቆስሎ በቁጥጥር ስር መዋሉን የክልሉ ኮሚኒኬሽን ጉዳዮች ቢሮ ገለጸ። የኦሮሚያ ክልል ልዩ የፖሊስ ኃይል በጉጂ ዞን በወሰደው እርምጃ 14 የኦነግ ሸኔ አባላትን ደምስሶ 17 አባላትን በማቁሰልና 13 ደግሞ ከነትጥቃቸው በቁጥጥር ስር እንዲውሉ ማድረጉን፣ በምዕራብ ወለጋ ዞን 26 መደምሰሳቸውን፣ 24 መማረካቸውንና 23 እጅ መስጠታቸውን አስታውቋል። በኢትዮጵያ ትግራይ ክልል እየተካሄደ ያለው ወታደራዊ ግጭት እንዳሳሰባት ሱዳን አስታወቀች። የሱዳን ብሔራዊ የደህንነት ምክር ቤት ሰኞ ጥቅምት 30 ቀን 2013 ዓ.ም ባደረገው አስቸኳይ ስብሰባ በኢትዮጵያ ያለውን ወቅታዊ ሁኔታ እንደገመገመ ባወጣው መግለጫ አስታውቋል። የሱዳን ጦር መሪ የሆኑት ሜጀር ጀነራል ያሲን ኢብራሂም በደህንነት ምክር ቤቱ ስብሰባ ላይ በኢትዮጵያ በትግራይ ክልል እየተካሄደ ያለው ጦርነትና ውጤቱ አሳሳቢ መሆኑን ገልጸዋል። የሱዳን መንግስት በኢትዮጵያ ያለው አሳሳቢ ሁኔታ ጦርነት መፍትሄ ይልቅ በውይይት መፈታት እንዳለበት በማመን ጥሪ ማቅረቡን የሚገልጸው የአገሪቱ መግለጫ የምስራቅ አፍሪካ ሀገሮችም ሆኑ ዓለም አቀፍ ማህበረሰብ ችግሩን ለመፍታት እንዲጥሩ ጥሪ አቅርበዋል። አንዳንድ የውጭ ሚዲያዎች እንደዘገቡት በምዕራብ ትግራይ ያለው ሁኔታ ያሰጋቸው ኢትዮጵያውያን ወደ ሱዳን በመሰደድ ላይ ሲሆኑ፣ የሱዳን መንግስት ደግሞ ይህንኑ ሁኔታ በመስጋት 6000 ወታደሮችን በድንበር ላይ እንዳሰፈረ ገልጸዋል። ዘገባው የዮሐንስ አንበርብር ነው። የአዲስ አበባ ከተማ ንግድ ቢሮ ያስተላለፈውን ማሳሰቢያ በተላለፉ 159 የንግድ ተቋማት ላይ እርምጃ መውሰዱን አስታወቀ። ወቅታዊ የኢትዮጵያን ሁኔታ መሰረት በማድረግ የተዋቀረውን የህገወጥ ንግድና የዋጋ ቁጥጥር ግብረ ኃይል ሪፖርት የገመገመው ቢሮ ከ159 ንግድ ተቋማት በተጨማሪ በ19 መጋዘኖች ላይም እርምጃ ተወስዷል ብሏል። የቢሮው ኃላፊ አቶ አብዱልፈታ ዩሱፍ የንግድ ተቋማቱ እርምጃ የተወሰደባቸው ያለ ደረሰኝና ያለ ንግድ ፈቃድ ሲነግዱ፣ ምርት ሲደብቁና ሲያከማቹ፣ ጥራት የሌለው ምርት ሲያቀርቡና ምክንያታዊ ያልሆነ ዋጋ ጭማሪ አድርገው በመገኘታቸው እንደሆነ ገልጸዋል። ዘገባው የምህረት ሞገስ ነው። ዜናዎቻችን እነዚህ ነበሩ። ለተጨማሪና ዝርዝር መረጃዎች ድረገጻችንን ኢትዮጵያን ሪፖርተር ዶት ኮም መጎብኘት ይችላሉ። ጤና ይስጥልን።